ሰላም እንዴት ናችሁ? ሹካና ማንኪያችን ዛሬም እንደተለመደው በአዲስ ሐሳብ እናንተው ጋር መጥቷል። ዛሬ ዘኔ ለመጣ ነው የአይምሮ እክል ወይም እብዶች ላይ ትኩረትም እንድሰጣቸው እንዲሁም ደግሞ እነሱ ዙሪያ የተቀለዱ ቀልዶችን በጫወታ መልክ ዘንላችሁ መተናል። ላይክ ሼር እንዲሁም ሰብስክራይብ የደወሉን ምልክት መጫናን አትርሱ። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። አብራችሁን ቆዩ። አንዲ ሰፈር ስር እንዲ የአይምሮ እክል ያለባቸውን ጎዳና ላይ ያሉትን ጸጉራቸውን የሚቆርጥ የሚያጥባቸው ምናምን እንዲ ቸር የሚባል ልጅ አለ ነው እንዲ ማጠብ በቃ ሱስ ሆነበታል። እንዲ የቆሸሸ ልብስ ለብሶ ምናምን የሆነ ጀለሳችን ስመጣ ጋማ ብሎት ሊያጥበው አረ ቸሬ ተወኝ፣ ንጉሱ ነኝ እኮ የእንትና ብራዘር ጎሚስታ አለኝ ልብስህን ስለለበስኩኝ ነው እንዴ ብላ እብድነ ብያለሁ እብድነ ብሎ ጸጉሩን ከርክሞት ያጥባል። ሱስ ሆነበት አለ እና ትኩረት የምንስጣቸው ለማለት ነው። የሆነ ጊዜ አንዱ ጨለፍ ነው ፌዝ አቃጥሏል እና ወከባ ታይም ነው እና አንበሳ ባስ ኩሽ አርጎ ይሰብርላችኋል። ስብርብር ምናምን ሲያደርግላችሁ ከዛ ፖሊስ ፌዴራል ዱብ ዱብ እያለ ሲወርድለት እብድ መሆኔን ንገሩልኝ እያለ እሪ ብሎ እንትን አላለም። እብድ አንዳንዶቹ ያውቃሉ። 97 ላይ እብድ ከቤቱ ለ20 ቀን አልወጣም። ስለዚህ አንዳንዶቹ ያውቃሉ፣ ፌዴራል ያውቃሉ፣ ፖሊስ ያውቃሉ፣ ህግ ያውቃሉ። አንዳ እብድ ከ12 ሰዓት በኋላ አይገኝም። የሆነ ጊዜ ምን ሆነ መሰላችሁ? አንዱ ጨለፍ ነው በቃ አቃጥሏል። ደቅ ብሎ መለመላውን ጎዳና ላይ ቁጭ ብሏል። የሆነ ቻርጉ ጠረ የሆነ ነገር እንኳን አሸፍኑለትም እንዲያብስ ገበርኩ ምናምን እያለች ታፈጥበታለች። እንዳልኳችሁ መለመላውን ነው አፍረተ ስጋው የሌለ ግድንገር ነው አረጊቷ። እሱ ላይ ትኩረት አደረገች። ከዛ ሰው ምናምን ማዘር ምን ሽ ነው አፈጠጡ ምናምን ይሏቸዋል። ይህ ልጅ ግን ብጠመቅ አይድርም አላሉም። እስቲ አማኑኤል ጋር እንበልና እዛ ልጅ ወይችን እንደ እንዲ ጨለፎች ምናምኖችን ቼክ እናድርግ ምናምን ተባለና የተሻለውን እናስወጣ፣ ያው ሻል ያለውን እናስወጣ በሚል ሶስት ወንበር ላይ አፈር ነስንሰው ቁጭ አደረጉ እና በተራ በተራ ሶስቱንም ጠሯቸውና ቁጭ በሉ አላቸው። ሁለቱ አፈሩ ላይ ቁጭ አሉ፣ ወንበሩ ላይ ያለውን አፈር ሳይጠርጉ ቁጭ አሉ። እንትኖቹ ዶክተሮቹ እንትን ያዙ የሚወስዱትን በወረቀት ላይ እያዙ ነው እየመዘገቡ። አንደኛው ከሶስቱ አንደኛው መጣና ወረቀት አስቀምጦ ቁጭ አለ። ኦኬ ዶክተሮቹ ምን አሉ? ተሽሎታል፣ ከሶስቱ ይሄ በጣም የተሻለ ነው ብሎ ሁለቱን መለሷቸውና ግን ለምን እንዳስቀመጠ ምክንያቱን ይንገረን ምናምን ብሎ ጥያቄ ሌላ ፖይንት ሊይዙለት ማለት ነው። ለምንድን ነው እንደዚህ ያደረግከው? ወረቀቱ ላይ ወረቀቱን አስቀምጠህ የተቀመጥከው አፈሩ ሱሪን እንዳቆሽሽ ነው አይደል እንዴ ምናምን ብሎ ስጠይቁት አይደለም ዶክተር እያለ እና ምንድን ነው ይሉታል፣ ቲቪው እየታገኝ ስላልሆነ ከፍ እንዲያደርገኝ ነው ወረቀቱ ያስቀመጥኩት። እንዲሁ የሆነ ጊዜ የዛው ጨለፎች የአይምሮ መማኖች ማለት ነው ተመካከሩ። እንዲያርገን ሰልችቶናል እዚህ አማኑኤል ላይፍ ምናምን አሉና ተመካከሩ። የሆነ ሚሽን ምናምን አወጡና ዘበኛውን እንዳርገን ሸውደ ምናምን እንዲህ ምናምን አርገን እንወጣለን ብለው ተመካከሩ። ከዛ ሚሽናቸውን ለማከናወን ሲሄዱ ብዙውን የቀመሩት ዘበኛው ላይ ስለነበር ዘበኛው የለም በቃ ነገ እንወጣለን ብለው መውጣት እኮ ይችላሉ፣ ግን ተመልሰው ወደ ቤታቸው ገቡ ዘበኛው የለም ምናምን ብለው ማለት ነው። አሁን አብዛኛው ሰውን ያሳበደው ኑሮ ነው፣ ማጣት ነው ያሳበደ ያለው። በተቃራኒው አንዳንዴ እንስሳዎችም እብደት ላይ ናቸው ያሉት። እነሱም ያው የድሮ የለመዱት ላይ ስለቀረባቸው፣ ለምሳሌ አሁን ትኋን ምንድነው ቁንጫ ምናምን ምናምን ነው እብደት ላይ ናቸው። ምክንያቱም አሁን ሰው ጋዜጣ አይለጥፍም እንደ ድሮ ቤቱ ላይ ነጋሪት ጋዜጣን አይለጥፍም፣ ሰርቶ አደርን አይለጥፍም። ምን እንብላ ብለው አማኑኤል እነሱንም አግኝቻቸዋሉ። እብደት ላይ ናቸው እነሱም ያሉት። ሰው ቤቱን በቻክ በቀለም በምናምን እየሰራ እኛን እኮ አስወጣን ምናምን አሉ። እንዴት ነበር? እንዴት አገኛችሁት?
እንደተመቻችሁ ተስፋ እናደርጋለን። ሐሳብ አስተያየት ካላችሁ በድጋሚ ኮሜንት ላይ እንድታስቀምጡልን እንጠይቃችኋለን። ላይክ ሼር እንዲሁም ሰብስክራይብ ማድረጋችሁን አትርፉ። የደወሉን ምልክት ተጫኑልን። ሹካና ማንኪያችን በጣም ተወዳጅ የሆነ መጥቷል። በሹካና ማንኪያችን በመናነሳቸው ርዕሶች ላይ ጨዋታ፣ ሐሳብ እንዲሁም ቁም ነገር ታገኙበታላችሁ። በሌላ ፕሮግራም እስከነገናኝ ሹካና ማንኪያችን ቻው ይላችኋል። ቻው።